ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ለማቴነህና ገበታ ገበታ እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሪውን ምን አገኘው ምን የችጋርዋሱን የራብ ተገኑን ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ወረበሬ ኦሆ ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ አድማጮቻችን እንደምን አምሽታችኋል። ገበታ የተሰኘው መሰናዷችን ተጀምሯል። ገበታ ዓለም አቀፍ የእንስሳት ምርምር ተቋም አፍሪካ ራይዚንግ ፕሮጀክት ከአክራ ጋር በመተባበር በጋራ ወደናንተ የሚያደርሱት መሰናዶ ነው። ዛሬም አንድ ርዕሰ ጉዳይ ይዘንላችሁ መጥተናል። በዛሬው ፕሮግራማችን ትኩረት የምናደርገው የከብት ድንችን በተመለከተ አርሶ አደሮችን ተቀሜታውን እና ምን አይነት ጥቅም ያገኙበት ነው እንዴትስ ነው ለመኖነት እየተጠቀሙበት ያለውን የሚለውን ከአርሶ አደሮች ጋር ቆይታ አድርገናል። አዎ እውነት ነው። ዛሬ ትኩረት የምናደርገው የከብቶች ድንች ላይ ነው ትኩረት የምናደርገው። ይሄ በተለይ ደግሞ ለወተት ላምና ለእንስሳት ማድለብ ጠቀሜታው የጎላ እንደሆነ የሚነገርለት የከብቶች ድንች በተለይ ደግሞ በዚህ በሰሜን ሸዋ ዞን ባሶና ወረና ወረዳ አንጎላ ቀበሌ ጎራ ብለን ነበረ በዛ ያሉ አርሶ አደሮች እንዴት እየተጠቀሙበት ነው ይሄንን የመኖ አይነት የሚለውን እንዳሰሳለን። እሱ ነው ምንሰማው። አላዩ ገረመው ነው ከአርሶ አደሮች ጋር ቆይታ አድርጎ የከብት ድንችን በምን መልኩ እየተጠቀሙበት እንዳለ የሚያስቀኝን። ወደ ፕሮግራሙ እንሄዳለን። ገበየው ወረ ገበየው አድምጥ ሰምተው ነው ይህ ያርሶ አደር ገበየው መኖሪያ ቤት ነው። መኖሪያ ቤት ብቻ አይደለም፣ ከአንድ ሺህ ካሬ ሜትር በላይ በሚሰፋው ግቢያቸው ጌሾ፣ አፕል፣ ኮባ፣ ጎመንና አብዛኛው ከተሜ የማይረዳው ቅጠላ ቅጠልም አለ። ዛሬ እሱን አስተዋውቃችኋለሁ። መሬት ላይ ሆኖ ሲታይ የጎመን ዝርያ ይመስላል። በርግጥም ቅጠሉ ቆስጣ ጎመን ይመስላል። ሲነቀል ደግሞ የተመቸው ድንች ነው የሚመስለው። ለምግብነት የሚውል ድንች ግን አይደለም፣ የእንስሳት መኖ ነው። በሰሜን ሸዋ ዞን ባሶና ወረና ወረዳ አንጎላ ቀበሌ አርሶ አደር ገበየው ግቢ እገኛለሁ። ገበየው ከአራት ዓመት በፊት ከግብርና ባለሙያዎች አገኘሁት ባለው ዕውቀት የእንስሳት መኖን ከግቢው ያመርታል። አንዱ የከብቶች ድንች ነው። ይህንን የከብቶች ድንች ማምረት የጀመርኩት እንግዲህ ወደ አራት ዓመት ሆኖኛል እስከ ዘንድሮ ማለት ነው። ያው ምርቱ እንግዲህ ድንቹ ለእንስሳት ጠቀሜታው ከፍተኛ ከግብርና ከደብረብርሃን ዩኒቨርሲቲ ምርምሮች ነው ይህንን አምጥተው የሰጡኝ። አምጥቼ ያው አራት ዓመት ሆኖኛል ዘንድሮ። ሐምሌ አካባቢ ተክያለሁ። ከዛ ወደ አምስት ወር አካባቢ ይደርሳል። በየአምስት ወር ይደርሳል። በዚህ እንስሳቱ የገብስ ወይም የስንዴ ገለባ ብቻ አይመገቡም፣ በየአይነቱ ይቀርብላቸዋል። በየቀኑ እስከ 20 ሊትር ወተትን ለገበያ አቀርባለሁ የሚለው ገበየው ታደሰ ድንችን በምግብነት መጠቀም ከጀመረ ወዲህ የምርት ጭማሬን ስለማግኘቱ ይናገራል። ያው በእንክብካቤ ከኮምቦስ አዘጋጅቻለሁ። በኮምቦስ በማዘጋጀት በመኮትኮት በማንከባከብ እንግዲህ ይህንን ልጅና አትክልት አንድ ነው። በደንቡ ካልተያዘ አስቸጋሪ ነው የሚሆነው። ያንን በማዘጋጀት ከኑሮ ውድነት ከፍርሽካ ከፋጉሎ ውድነት ለመላቀቅ ነው ይህንን ማምረት የጀመርኩት። ይህንን ሳመርት ከስንዴ ከባቄላ ከአተር ከገረማ ገለባ አንድ ላይ በመፈወዝ በመቀላቀል አንድ ላይ በማዘጋጀት
ለወተት ላሞች የወተትን ምርታማነት ለመጨመር ተጠቅሚበታል። በግቢን ማማርት በጓሮ ከፍተኛ ለውጥ አለው። ከብቶቹ የወተት ምርታቸው ላሞቹ የመጨመር አቅም አለው። ካንድ ላም በቀን ይሄን ከተመገበች ካንድ ሊትር እስከ 2 ሊትር የመጨመር አቅም አለው ከነበረው። አሁን ይህ አርሶ አደር ከራሱ አልፎ ለሌሎች ጎረቤቶችም ዘር ይሰጣል። እሱ እየተጠቀመ ነውና ለጎረቤቱ እንዲጠቀም ይመክራል። አላሚም ደግሞ አሁን ቀጣይ ወደፊት በሰፊው ለማልማት አለማም ስላለኝ ነው ከጓደኞቼም ከአካባቢም ከቀበሌም በሰፊው ምርት በመስጠት አሁን ከብቶቹ እንድንች ምርቱን በመስጠት አው እየወሰዱ ነው። ያንን በሰፊው አንድ ብቻ እኔ እንደው እስከ 15 አርሶ አደር በመደራጀት ዘር በመስጠት በዚህ መልኩ ነው መጠቀም የምንችለው በሚል ባለሙያም ያማከሩ ባለሙያም እያዙ እየመጡ እንዴት እንትን እንደሚሉ በተግባር እያዩም ነው አርሶ አደሮቹ። አንዲት ላም ማለት እናት ናት ቢያንስ ልጅ የምታሳድገው በወተት ደረጃ ነቅያ መጣለሁ አጥባለሁ አጥብና ወደ ማዘጋጃው ወስዳለሁ ታዘጋጀው በኋላ እንዲህ ተከተፈ በኋላ ይሄን እንዲያደቃለሁ ታደቀኩ በላይ ይሄንን አድቅቄ አመት ሙሉ መመገብ ይችላል። ይሄ በዚሁ ቀበሌ ይቾ ጎጥ ነዋሪ የሆነው አርሶ አደር ሙሉጌታ ዱባለም የከብቶች ድንችን ለእንስሳቱ ያቀርባል። ባለው አነስተኛ ግቢ ውስጥ መኖን እያመረተ እንደሆነ ነው የሚናገረው። ይሄ የላሞች ድንች ይሄውን ያው ስንተክል ወደ ጎን 50 ሴንቲሜትር ወደ ደሞ ወደ አንድ ፊት 40 ሴንቲሜትር በመሐከሩ እንዲኮተኮት እናደርጋለን። ያው ላሞቹ ልክ ሲደርስ በሐምሌን ተከላለን በጣር ይካቲተን እየነቀልኩ አበላለሁ። ውስጡ በቃ በደረ ጊዜ እርጥበስላለሁ እየከተፍን እየከተፍኩ ሰጣቸዋለሁ። እነዚህ ይወዱታል። በሽታው ነው ላሞቹ ራሱ የሚወዱት። አዎ ደቀቅ እናረጋዋለን ግርግማቸው ላይ ስናረግ በቃ በጣም ነው የሚፈልጉት። አዎ ከገለባ ጋር ገለባው እሱን ብቻውን ይበሉታል ራሱ። ድቅቅም ካረግን ተገለባ ጋር ይበሉታል ብቻውንም ፈልገው በቃ ገና በሽታው ነው የሚያውት ላሞቹ። እና ይሄ አናቱ ላይ በጣም ደግሞ ሲዘረዝር ዘር አለው። ይሄን ዘሩን ቀንጥቦ ያቸግኙትም ይሆናል ውስጡም ተረገፈ ደግሞ መኮትኮት ይችላል። የእንስሳት መኖ በተለይ ደግሞ የፋጉሎ ውድነት የወተት ላም ለማርባት እንስሳትንም ለማድለብ ፈተና የሆነበት አርሶ አደሩ እንዲህ ያሉ አማራጮች አስፈላጊ ናቸው ይላሉ አርሶ አደሮቹ። በመሆኑም ቀንድና ግር ብቻ በመቁጠር ከብታ ላይ ከመአለት ባሻገር ምግባቸውን እያዘጋጀን ነው ብለዋል አርሶ አደር ሙሉጌታ። 3 ላሞች አሉኝ አሁን ሁሉም ይበሉታል። አሁን ይሄ ወተት በደረ ጊዜ ወተጨማሪም አለው ተጨማሪ ምግብ ነው። ፍርሽ ካለ ፋጉሎ አለ ከዛ ጋራ ተጨማሪ ምግብ ነው ማለት ነው። ይሄ ናድርቆሽ በቀን እኔ የማገኘው ከ3ቱም ወደ 23 25ም 24ም አገኛለሁ ከ3ቱ አንዴ በቃ ትኩስ ከወለዱ ማለት ነው። እና ያው ጭማሪ ይሄን ሲበሉ ደግሞ ቢያንስ እስከ 2 ሊትር ድረስ ይጨምራሉ። በወተት ምርቱ የሚታወቀው አንጎላ ቀበሌ የከተማውን የወተት አምሮት እንዲያሟላ የእንስሳት መኖ በበቂ ሁኔታ መቅረብ ይኖርበታል። ያለ ምግብ ስጋ ያለ መኖ ወተትም ላምባሉ አለበት ኩበት ለቀማ የሚሉት አባባል ነው። ስለሆነም ዓለም አቀፍ የእንስሳት ምርምር ተቋም በዚህ አካባቢ እየሰራ ያለውን ስራ ወደ ሁሉም አርሶ አደር ግቢ ማድረስ ተገቢ ነው። በእንስሳት መኖ የተሞላውን የነ ገበየውን ግቢ ቆይታችን አጠናቀን ስንወጣ ጎራ በሉ ተብለናል። ቤት ያፈራውን ቀማምሰን ነው የወጣነው። ቤታቸው የሥራቸው ውጤት ነውና በርቱ ብለን አመስግነን ተሰነባብተናል። የፕሮግራሙ ቆይታ ግን አላበቃም። አብራችሁን ሁኑ። እንደገና ደግሞ ያቀርበው ወተት አድማጮቻችን ተመልሰናል። ገብታን ያደመጣችሁ ነው። በማስከተል እንግዲህ ካርሶ አደሮች ሐሳብ ተመልሰን መተናል። አሁን ደግሞ ስለ ከብት ድንች ሙያዊ ማብራሪያ እንሰማለን። ሙያዊ ማብራሪያ የሚሰጡን ዶክተር መልካሙ በዛብህ ናቸው። ዶክተር መልካሙ ዓለም አቀፍ እንስሳት ምርምር ተቋም የእንስሳት መኖ ተመራማሪ ናቸው። ተመራማሪው በመጀመሪያ ማብራሪያቸው የከብት ድንች ምንነትን የተመለከተ ሐሳብ አንስተውልናል። እሺ የከብቶች ድንች አንዱ በመኖ ዙሪያ እየሰራንበት ያለ የመኖ አይነት ነው። የከብቶች ድንች አርሶ አደሮች በትንሽ ማሳ ላይ ዘርተውት በቀላሉ ለመኖነት የሚደርስ በአንድ ወቅት ተዘርቶ
ሊደርስ የሚችል በመህርም ሊሆን ይችላል በመስኖም ሊሆን ይችላል በአንድ ወቅት ተዘርቶ ሊደርስ የሚችል የመኖ አይነት ነውና አብዛኛው መኖ ስሩ ውስጥ ስለሆነ ወደ ውስጥ እየሰፋ ሄዶ ስሩ ላይ ስለሆነ የመኖ ድንች ይባላል። በእርግጥ ቅጠሉም በጣም ጥሩ የሆነ የመኖ ይዘት አለው። ተሚስማማው ደጋማ የሆኑ አካባቢዎች ነው ወይና ደጋ ወይም ደግሞ ደጋ የምላቸው አካባቢዎች ዘርም መዘራት ይችላል በችግኝም መዘራት ይችላል። በዘር ሲሆን አንድ ሄክታር ለምንለው ለምሳሌ አንድ ሄክታር ማለት በአራት ጥማድ መሬት ማለት ነው። ለአራት ጥማድ መሬት የሚሆን እስከ 10 ኪሎ ግራም ዘር በቂ ነው ለከብቶች ድንች ለመዝራት እና በመስመር መዝራት ብዙ ጊዜ ይመከራል። መጀመሪያ መሬቱ በደም ከለሰለሰ በኋላ ጠለቅ ብሎ ታርሶ ከለሰለሰ በኋላ በመስመር እንዲዘራ እንመክራለን። በሁለት መስመሮች መካከል የአንድ ክንድ እርዝመት እንዲኖር እንመክራለን። በመስመር ባንዱ መስመር ውስጥ ደግሞ ዘሮቹ የሚቀመጡበት ርቀት ደግሞ ቢያንስ አንድ ስንዝር ከግማሽ እንዲሆን እንመክራለን። በ3 እስከ 4 ሳንቲሜትር ጥልቀት ባለው ጠለቅ ጠለቅ ያደረግን መዝራትን ይጠይቃል። አንዳንዴ አበቃቀሉም ወጣ ገባ ሊሆን ስለሚችል ሁለት ዘሮችን አንድ ቦታ ላይ ማድረጉ አንዳንዴ ይመከራል እና ከበቀለ በኋላ ሁለቱም ዘሮች አንድ ቦታ ከበቀሉ ችግኝ መሆን ሲጀምሩ አንዱን ነቅሎ ሌላ ቦታ ላይ ደግሞ መትከል ይቻላል። ዶክተር መልካሙ ስለ ከብቶች ድንች ምንነት ካብራሩ በኋላ ይህ መኖ እንደማንኛውም ሰብል እንክብካቤ ያስፈልገዋል ብለዋል። ከተገኘ ሰው ሰራሽ ማዳበሪያ እንዲሁም ደግሞ አርሶ አደሩም ግቢው ያለውን ኮምፖስት በመጠቀም ድንቹ የተሻለ ምርት እንዲሰጥ ማድረግ አለበት ብለዋል። እና እንደዚህ ሆኖ ከተተከለ በኋላ በየጊዜው እንደማንኛውም ሰብል ማረምና መኮትኮት ይፈልጋል። በተለይ ደግሞ ሲዘራ ቢቻል በጣም የላመ የተፈጥሮ ማዳበሪያ ከተገኘም ደግሞ ቢቻል ከሆነም በርግጥ ይሄ ዳፕ የሚባለው የአፈር ማዳበሪያ እንደማንኛውም የሰብል አይነት ቢጨመርበት በጣም ጥሩ ይሆናል። በተፈጥሮ ይሄ የከብቶች ድንች ለሚሆነ መሬት ይፈልጋል። አፈር ማስተቀፍን ይፈልጋል። ስሩ ወደ ውስጥ እየሰፋ ሲሄድ አፈር በሚታቀፍበት ጊዜ በጣም ትልቅ ይሆነ እየሰፋ መጨረሻ ላይ ጥሩ ይሆነ ምርት እንዲያገኙ ያግዛቸዋል። በተለይ ደብረ ብርሃን አካባቢ በጣም የተሻለ ውጤት ያየንበት በችግኝ ሲተከል ነው። ከዘሩ ይልቅ ማለት ነው። እንክብካቤ እየተደረገለት በስድስት ወር ጊዜ ውስጥ ይሄ መኖ ለመጠቀም ዝግጁ ይሆናል እና በጥሩ እንክብካቤ ከተያዘ ስሩ በጣም ሰፊ ሆኖ ስለሚያድግ እስከ 500 እስከ 700 ኩንታል በሄክታር በአራት ጥማድ እስከ 700 ኩንታል አርሶ አደሮች መሰብሰብ ይችላሉ። እና አጠቃቀሙ ጋር ስንመጣ ይሄ የከብቶች ድንች ከፍተኛ የሆነ የኃይል ሰጪ ንጥረ ነገሮችን ያሉት ነው። በተለይ ስሩ ከፍተኛ የሆነ የኃይል ሰጪ ንጥረ ነገር አለው። በቀላሉ ደግሞ የሚፈጭ ነው። ቅጠሉም በጥሩ ሁኔታ እንስሳት መመገብ ይችላሉ፣ ይመገቡታል፣ ይወዱታል። እና ደግሞ በአንጻራዊ መልኩ ደግሞ እሱ ደግሞ የፕሮቲን ይዘቱ ቅጠሉ ደግሞ ጥሩ ነው። የከብት ድንች ከተተከለ በኋላ በስድስት ወር ውስጥ ለመኖነት መጠቀም እንደሚቻልም የተናገሩት ተመራማሪው በውስጡም ኃይል ሰጪ ንጥረ ነገር ያለው በመሆኑ እንስሳት የተሻለ ወተትና ስጋ እንደሚሰጡም ተናግረዋል። በዚህ የከብት ድንች አርሶ አደሩ የከብቶች ድንችን ሲመግብ ቀስ በቀስ ማላመድና በቀን እስከ 10 ኪሎ ግራም መስጠት እንደሚገባውም ተናግረዋል። እና አመጋገቡ ላይ ስንመጣ በጥንቃቄ የሚፈልገው ያህል የከብት ድንች ከውስጥ ተነቅሎ እንዲወጣ ይደረጋል። ከወጣ በኋላ አፈሩ በደንብ እንዲለቅ ይደረጋል። ከስሩ ላይ በጣም ትልቅ ነው የሚሆነው። አንዳንድ እስከ 10 ኪሎ ግራም ሊሆን ይችላል። አንዱ የከብት ድንች እስከ 10 እስከ 16 ኪሎ ግራም ሊደርስ ይችላል። እንደየ ሁኔታውና እንደ አፈር ለምነቱ ይወሰናል። ስለዚህ ያ ቅጠሉንና ስሩን በገጀራ ከትክቶ ሁለቱም አንድ ላይ ከትክት አድርጎ ከሌሎቹ የመኑ አይነቶች ጋር አደባልቆ መመገብ በጣም ያስፈልጋል። የከብት ድንች የብቻውን ብዙ ለእንስሳት እንዲሰጥ አይመከርም። በተለይ ደግሞ እንስሳት መጀመሪያ ጊዜያቸው ከሆነ የከብት ድንችን የሚበሉት ለምሳሌ ወተት ላም ብትኖረን
ላንድ ዶተት ላም አንድ ወርሶ አደር የከብት ድንች ለመመገብ ቢፈልግ ቀስ በቀስ ማላመድ ያስፈልጋል። ለምሳሌ በመጀመሪያው ቀን 1 ኪሎ ግራም ብቻ ያህል የከብት ድንች መኖ ከሌላ ለምሳሌ ከገለባም ሊሆን ይችላል ከቅጠላቅጠል ከሌሎች የሳር አይነቶች ጋር አደባልቆ መመገብ። በሁለተኛው ቀን ትንሽ ከፍ አድርጎ እስከ 2 ኪሎ ግራም ማድረግ ይቻላል። ለአንድ ሳምንት ማላመድ ያስፈልጋል። ያን ያህል ቀስ ያሉ አንስሳት ከለመዱት በኋላ አንድ አርሶ አደር ለአንድ ላም ለወተት ለመታለብ ላም እስከ 10 ኪሎ ግራም የወተት ድንች ከሌሎች የመኑ አይነቶች ጋር ደባልቆ ቢሰጥ ለወተት ምርት ላይ የሚገኘው ውጤት በጣም ቆንጆ ነው። እና እኛ በሰራነው ጥናት መሰረት በዚህ መልኩ አርሶ አደሮች ወተት ድንችን ሲመግቡ የከብት ድንችን ሲመግቡ እስከ 30% ወይም 30% ከቀደም ከሚያመርቱት ወተት ከፍ ያለ ወተት ማግኘት ይችላል። ስለዚህ ምንድነው ጥቅሙ? አንደኛ እሱ ከፍተኛ የሆነ ኃይል ሰጪ ነው፣ በቀላሉ ይፈጫል። ያ ደግሞ ከሌላ መኖ ጋር ሲደባለቅ የሌሎችንም የመኖ አይነቶች የመጠቀም እና የጥራት ደረጃውን ከፍ ያደርግልናል። ደባልቀን አሁን ድርቆሽን ብቻውን ስንመግበው የመፈጨት ይዘቱ በጣም ዝቅተኛ ነው፣ የኃይል ሰጭነቱ በጣም ዝቅተኛ ነው። ይሄኛው ግን ኃይል ሰጭነቱ ከፍ ያለ ስለሆነ ከእንደዚህ አይነት መኖዎች ጋር ሲደባለቅ ለእንስሳት የሚፈልገውን ኃይል በቀላሉ እንዲያገኙ ይረዳቸዋል። ወተት ምርት ላይ ከፍተኛ የሆነ ለውጥ ያመጣል። የከብት ድንች ለወተት ላሞች ብቻ ሳይሆን ለሚደልቡ ሰንጋዎችም ጭምር እንደሚያገለግል ተናግሯል። ለሚደልቡ ከብቶችም በጣም ተስማሚ ነው። ለሚደልቡ ከብቶችም ሊሆን ይችላል፣ ለእርሻ በሬዎችም ሊሆን ይችላል። ምክንያቱም እርሻ በሬዎች ኃይል ያስፈልጋቸዋል እና በተለይ በእርሻ ወቅት በጣም መኖ በሚጠፋበት ሰዓት ይሄኛው ከተገኘ በጣም ጠቃሚ የሆነ የመኖ አይነት ነው። በግድ አሁን ይሄ መኖ ሲመረት ጥንቃቄ ያስፈልገዋል። አንዳንድ ጥንቃቄዎች በተለይ ጃርት ያለበት አካባቢ ከሆነ ጃርት በጣም ይወደዋልና ያጠቃዋል እና እዛ ላይ ጥንቃቄ ያስፈልጋል። ባህላዊ የሆኑም የጃርት መከላከያ መንገዶች አሉ፣ እነሱን ከግምት ውስጥ ማስገባት ያስፈልጋል። ከዛ ውጭ ግን እንክብካቤው እንደ ማንኛውም የሰብል አይነት ለምሳሌ እንደ ድንችን ብለው ድንችን እንደምንንከባከበው ነው። ስንኮተኩትም ስናርምም እንንከባከበው። የቆፈሩ ያወጡ የከብቶችን ድንች አልጋ ሰርተው ጥላ ባለው አልጋ ላይ ሰርተው እዛ ጋር ቁጭ ቁጭ ቢያደርጉት ለተወሰነ ጊዜ እዛው ጋር ሆኖ ከዛ እየወሰዱ ለከብቶቻቸው መመገብ ይችላሉ። ተመራማሪው በመነነት ተቀመታ ወደር የማይገኝለትን የከብቶች ድንች ዘር እንደሚገኝበትና አርሶ አደሩም በመዝራት ችግኝ በመትከልም ማባዛት እንደሚችልም ተናግረዋል። ከዛ ውጪ ዘር በተመለከተ አርሶ አደሮች በተለይ ትንሽ የከብት ድንች ዘር ሊሰጥ የሚችለው 6 ወር ከሆነ በኋላ እዛው ላይ በሚቆይበትና እርጥበት በተደጋጋሚ የሚያገኝ ከሆነ መሬት ውስጥ እንዳለ ዘር ማፍራት ይጀምራል። ስለዚህ ምንድነው አሁን ዘር እንዲው በቀላሉ ማይገኝ ስለሆነ በአብዛኛው በመርምር ቦታ ብቻ ስለሆነ የዘር አቅርቦት ያለው አርሶ አደሮች በተለይ አሁን ደብረ ብርሃን አካባቢ ጥቂት አርሶ አደሮችም ቢሆኑ ይሄን ያመረቱ ነው እና እነሱ አሁን ምን ማድረግ እንደያለባቸው ከሚጠቀሙት የከብት ድንች የተወሰኑትን 5 6 7 እግር ሊሆን ይችላል እነሱን የክረምቱ ወቅት አልቆ በጋው ሲመጣ የመድረቅ ነገር ይኖራል። እሷን ትንሽ ትንሽ ውሃ ቢያጠጧት እሷ ራሷ ትለመልምና ወደ ዘር ማፍራት ትሄዳለች። ብዙ የሆነ የዘር ምርት ማግኘት ይቻላል። ለአንድ አርሶ አደር በቂ የሆነ ዘር ከጥቂት ቦታ ላይ ማምረት ይቻላል። አድማጮቻችን፣ ዛሬ እንግዲህ ስለ ከብት ድንች መኖነት ጠቀሜታውን የአርሶ አደሮች ልምድም እንደዚሁ ያጋራንበት እንዲሁም ደግሞ ተመራማሪውንም ሀሳባቸውን አካተን ወደ እናንተ ያደረስንበት ፕሮግራም ነበር የቀረበው። ከዝግጅታችን ቁም ነገር እንደጨበጣችሁ እናምናለን። ዝግጅታችንን በተመለከተ ሀሳብና አስተያየት ካላችሁ በስልክ ቁጥራችን 0116812019 እና 0116811602 ላይ አድርሱን። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስካሁን ድረስ እናስተናግዳችሁ ቆይታ እያደረግነው አላዩ ገረመውና ሰላማዊት ሙሉነህ ነበርን። መልካም ምሽት። ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ልማቴ ነህና ገበታ
እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሪውን ምን አገኘው ምን የችጋርዋሱን የራብ ተገኑን። ገበታ ገበታ በዓለም አቀፍ የእንስሳት ምርምር ተቋም የአፍሪካ ራይዚንግ እና አክራ ፕሮጀክት ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ዝግጅቱ ዘወትር ማክሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ከ20 ወደ እናንተ ይደርሳል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ኦ ማረበሬ ማረበሬ ኦሆ